ቀን ባይጸልይ በጣም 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 መጥፎ ጉዳይ ባንቺ ወት ይሆናል የሰራዊት ጌታ እግዚአብሔር እዚህ ቤት አንቺ እንዴት እንደመጣሽ ባላቀ እስኪ እንዲበ ኩላልቲ አይነካም ጉበቴ አይነካም ሳምባይ አይነካም ወገቤ አይነካም እግዚአብሔር ሆይ በስቲ የመሳይን ታሪክ ማን ነው ስምሽ ተፈውሰሽ አለ ጌታ አለርታ ጭብጨባ ሸማ ከዚህ በላይ እስኪ መሳይ መሳይ አቤት እስኪ ሶስት ጊዜ በስቱ ላይ ዘለይ እስቲ በኢየሱስ ስም ረገጥኩ ሃሌሉያ ኢየሱስ ጌታ ነው እሁድ ቀን እዚህ ቦታ ላይ ለምስጋና እንገናኛለን አሜን ከላይ ከጸጉር ጀምሮ እስከ እግር ጫፍ ድረስ ምንም ስለት ሳያስፈልግ አሜን ቃል ወጥቷል አሜን ሂጂ መልካም ሆኗል አሜን እሁድ እንገናኛለን ቻው እጅግ በጣም ባለጸጋ መሆን ሲገባክ ሰይጣን ደግሞ አንተን እጅግ በጣም ሊያዋርድክ ተራሶ ሊያደርግክ በስተኛ ሊያደርግክ ሊገልን ጭምር ከአንዱ ብታመልጥ ከአንዱ እስከማታመልጥ ድረስ አሁን ዛሬ ባይጸልይ እዳዎች መጥቷል ችግሮች መጥቷል በሽታዎች መጥቷል ተጀምሮ በየቦታ የቆሙ ነገሮችን አያለሁ አንተ አሁን ከጸለክ በኋላ በመንግስት ደረጃ ተሸላሚ ኢንቨስተር መሆን ሲገባ ሰይጣን ግን አንተን 3 ወር ሳይሞላ ሊገልህ አስቧል ሊያጠፋ አስቧል ዛሬ ላይ እጅ ባዶ ሆኗል አካውንት ባዶ ሆኗል ወደ ሀገር ቤት እንኳን መመለስ ትራንስፖርት እስከምትቸገር ድረስ ኪሲ ባዶ ሆኗል እኔ አንተ ማይክ ከሞቱ ሰዎች ጋር ያለቀ አዋጅ ነው ጌታ የሚያሳየኝ ምትኩን ታቃለህ ታዬ ምትኩ አባቴ ነው እ አባቴ አባቴ እንደ አለው እሱ ነው አባቴ ሞቷል እሱ በማይበት አይ ነው ማይክ ከሱ ጋር ተይተ ነው ማይክ ሲጸልይ አዋይ ተቀይሮ ሁለተኛ ነገር ተላልቅ ቦታዎች ከመንግስት ወስደ በእግዚአብሔር ፍት አስቀምጠ እያየክ ይሄ ጉዳይ እንደዚህ ሆኖ ያለ ለሞት ነው እያልክ የተዘጋጀ ፕሮፖዛልን ፕሮፖዛል ያለ አምጣስ አለርታ ጭብጨባችሁ ይሰማ አለርታ ጭብጨባችሁ ለጌታ ክብር ከዚህ በላይ በበቀል የተነሳ የተኛው ጨለማ ዛሬ ማታ ይወርቃል አሜን ዛሬ ማታ ይወርቃል አሜን ዛሬ ማታ ይወርቃል አሜን ዛሬ ማታ ይወርቃል አሜን ያንተ ፕሮፖዛል ነው ታየምቱ ጉንድንካ እግዚአብሔር ያሰበው ሊያከብረው ሰይጣን ያሰበው ሊያዋርደው ሊገለውን ጭምር የሰማን አይደለን እንዴ ነው የሚሆነው ሰይጣን ሊያጠፋ እግዚአብሔር ሊያከብረክ ይሄ ሁሉ በዚህ አመት ነው የሚሆነው ዛሬ የሰይጣኑ ሐሳብ እናፈርሳለን አሜን የጌታ ሐሳብ የጸና ይሆናል አሜን የሰይጣን እናፈርሳለን አሜን የሰይጣን እናፈርሳለን አሜን እናፈርሳለን አሜን አቅደ ብዙ እቅድና ብዙ አላማ ይያለ መንገድ ላይ ሊያስቀር የመጣ ጨለማ ዛሬ አፍርሻለሁ አሜን ከሶስት ቀን በኋላ ሳይሆን ከ15 ሰከንድ በኋላ እንዲና ምትሆነው ሙሉ ጤና ተመልሷል አሜን ይሄ ጉዳይ ተፈቅዷል ስራ ውስጥ ገብተሃል ልጆች አይበተንም ነገር ያማረ ይሆናል በትልቅ ምስጋና ከነበሰዎች ትመጣለ አሜን ፍት ይሳካል አለርታ ጭብጨባለሽ ከዚህ በላይ ለጌታ ክብር ሞትም አንያልሞትም ድገምስቲ አንያልሞትም አንድ ድገምስቲ አንያልሞትም ሁለቱም ጥቁቶችሽን ጥያጅ ጥቶችሽ እንደዚህ ያጂ ሁለቱንም አይ ሴት ያ የሰራዊት ጌታ እግዚአብሔር ጣልቃ ባይገባ ኖሮ እነዚህ ሁለቱ ጥቶችም ይቆረጣሉ ከጥሎ ከባድ የሆነ እጤ መጥቶብሻል በሰርጀሪ እንኳን እስከማይወጣ ድረስ በጣም ያምሻል ያጂ እንደዚህ አባት እግዚአብሔር ሆይ እዚህ ፈውሽ ያለው መልካም አድግ ያለው እንዴ ነው የምትኙ ከ10 ሰከንድ በኋላ በሽታው ሁሉ ይቆማል አሜን ሂጂ ከሰው ጋር አረ ጭብጨባ ለጌታ ክብር እርርታ እንደዚህ እንዳታደርገው ግን ወዘዛ ቁጭ አርገስ ተናንቶ እንደሚሄድ ሂድሶ ተናንቶ እንደሚሄድሶ ሂድስቲ ተናንቶ እንደሚሄድሶ
አሁን ና ወደዚህ ገታን ተወዳለ ተወድ ነበር በጣም በሰዎች ምክንያት ተሰናክለክ የምትወደን ጌታና ወንገልን ጥላሃል ታውኩት ለክነኝ ወለተ በእግዚአብሔር በጣም ጥለ ድጋሜ ወደ ጌታ ቤት የምትመለስ እንኳን አንተ አልመሰለ ወለተ ነው እግዚአብሔር ባረታ ኖሮ አንተ ማለት ድጋሜ ወደ ጌታ ሳትመጣ በዛው መትቀርሶ ነበርክ ወለተ ነው ከውስጥ ይግል ቸርች አቆምከ እንጂ ምታገለግለው አቆምከ እንጂ ከጉስጥህ የጌታ መንፈስ አሁንም አልተወሰደ ቀን ሰላም አጣሃል ማታ ሰላም አጣሃል አንተም ዛሬ ለችግር ምበላ ሳይሆን ምጠጣ ሳይሆን ትላንትና የምትወደው ጌታን ያን ያክል ለጌታ መሆን አቅቷል ከዛ ተነሳ በጣም ትረበሻለ ውስጥ ተቆርጦና ማያው ውስጥ ተቆርጦና ማያው ጌታን ተወዳለ ወንገል ተወዳለ ጌታን ተወዳለ በጌታ ተወጂና ምናገረው እኔ እኮ ዛሬ ባልጸል ያንተ ጉዳይ እኮ አንደኛ በህይወቴ በነፍስ የመጣ ጉዳይ ነው ማያው በህክምና እስከማትፈወስ ድረስ ውስጥም ተረብሽዋል ሰላም አጣሃል ለዛም በተከታታይ ለስድስት ወር የሚያክል ቀን ማታ ትረበሻለ ነገር ሁሉ አቅቶ ነው ማይክ ሰላም በለስቲ እስቲ እኔ በለስቲ ድጋሜ አነሳለሁ በል ድጋሜ አነሳለሁ ያዝ በእጅ እስቲ እኔ በል እኔ በል ድጋሜ አነሳለሁ ድጋሜ አነሳለሁ ድጋሜ አገለግላለሁ ድጋሜ አገለግላለሁ ድጋሜ እዘብካለሁ እነት ነው ድጋሜ ቸርች ፕላን ታደርጋለሁ ውጣ እዛ ላይ ወደ ላይ አለርታለሽ ሁሉ ወሲ ሲ አራደስ ያለሽ ሁሉ ጌታ ጭምጨባ ሲ እስ እነበል ይቀባለሁ ይቀባለሁ አገለግላለሁ አገለግላለሁ አልያዝም አልያዝም ውጣ እዚህ ወንበር ላይ እስቲ አንዴ ትልቁ ችግር ምንድነው ከበሽታ በላይ ማታ ማታ የሚያስጨንቅ መንፈስ ነው ማየው ቆይ ከመ ትገለ ችግሩ ትልቁ ችግር ምንድነው ቅዠት እ አዎ ከበሽታም በላይ ማታ ማታ ሰላም አጥቷል ስኳር አለ አዎ ስኳር እኔ ቅዠት ነው ማየው ቆይ ስኳር ግፊት ነርቭ እሪ ይመጣለው በጣም የሚያስጨንቅ አዎ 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 በጣም ስኳር አለ ቅዠት አለብኝ እመለሳለሁ ተዘጋጁ አንሷን ኢየሱስ አይልም ኢየሱስ ድገሙስቲ ኢየሱስ አሁን ድገሙስቲ ኢየሱስ አብራቹ ናችሁ ከሰው ጋር አሁን ድና የምትወኙ አባት እግዚአብሔር ሆይ ሰላም ዋን ህይወት ዋን አይምሮ ዋን ማንነት ሆነ ያስከ አንተ አውሬ ሊያሳብጣት ይፈልጋል እክ ሊያሳብጣት በጣም ተጨነቃለች ታለቅሳለች ትላንትና ምትወደው ትምርቷን ሁሉ መመራል ቻለችም በጭንቅ ነው ማያተ ነገሮ ሁሉ ልክ አይደለም ትረበሻለች ትጨነቃለች ታለቅሳለች ያ ትሮጣለች በቃ ዝም ብላ ትሮጣለች ምን እንደሚመረኝ አላቅም ዝም ብዬ በቃ ሂጂ ሂጂ ይለኛል ይያለች ዝም ብላ ትሄዳለች ማታ ማታ ደግሞ እንደ አዙሪት ያረጋታል በቃ የሆነ ቁጭ አሁን ዱና ምትሆነው ያውሷ ከመጣ እሷ ምንም አልተናገረችም እሷ ያለች ምንድነው ለትምርተ ጸልይ ያለች ነበር እነ ትምርተ ሳይሆን መንፈሱን አየው መንፈሱን ጌታ ሳይቶኛል ሊያሳብዳት ይፈልጋል ለጸልይላችሁ ወይ እሺ እጃችሁ ከፈርጉ ሳንደ ሰዎችን ስታዩ ከሰዎች ኳላ በኩል ያለው መንፈስ ማየት ይሁንላችሁ አሜን አይናችሁ ይከፈታል አሜን አይናችሁ ይከፈታል አሜን ከዛሬ ማታ ጀምሮ ካንቺና ከቤተሰብ ተነሳ ጨለማ አያገኝሽም ይሁን ነፃ ወጣሽ ገና ታገለግያለሽ ሆኖልሻል ላንቺ ምሳካለሽ ሲኔ በልስ ከዚህ በኋላ በኢየሱስም በልስ በኢየሱስም ይፈወሳለሁ ይፈወሳለሁ አገለግላለሁ እኔ ወት ይያለሁ እኔ ወት ይያለሁ በረከት ማራ ሹመት ናፈለውጣ ውጣ ለዚህ ጋር ሃሌሉያ እችል ቀሪ ያዙልኝ በብዙዎቻችሁ ላይ ለረጅም አመት የቆየ ቋጥሮ ዛሬ ማታ ይፈታል አሜን ዛሬ ማታ ይፈታል አሜን ጨለማ ይወገዳል አሜን ሞት አያገኛችሁም አሜን እስ ወዲ አዙሪ እንልስ አዙሪ አሁን ምንም የሚያመው በዚህ ሰዓት አይምሮ ሙሉ አይሰራም እስከ 3 አመት 3 አመቱ አው እ 3 አመቱ ነው አይምሮ ሙሉ አይሰራም 3 አመቱ አይሰራም አይሰራም ቦሮዳ ላይ ምን አላችሁ ቦሮዳ ቦሮዳ አገሬ ነው ቤተሰቦች እዛ ነው ከዛ ነው መጣችሁ ጽዮንስ አንቺ ነሽ ኑ ቶሎ ብላችሁ ወርስ
أنا أتحجب جباس سيالو لغيتا أستواجي يلي دنيا سو سرسا أنت سبقيني أستواجي يلي دنيا سو سرسا أنت سبقيني أستواجي هاليلويا إيليج بزي بوتا بيوتا لينجي يسوم أنشي إني يا بكتا فيت بورو داغي بكتا ساي سمو بركتنو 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 ما سبع شلم ما سبع شلم أباتا شلم بيتنو بيتنو اللون سي أباتي أباتي أنت هيسكيل جينيا بكتلما جينيا بكتلما زاري ماتا يسبرا كزاري جمرون كانتم كسلمونم كسلمونم تمتوال بركتي فوسال فوشالو مولو فوسال هاليلويا انت ايه هولو بوتا يانتي بوتا ايدلم يانتي بوتا لاسايك يانتي بوتا نا ازي كوچبل يتين بيرو انت اندات تكتر كزي بوالا እግዚአብሔር አንተ ነገር ሁሉ ቀይረው ደስተኛ ልትሆን ይሄ ጉዳይ ሁሉ ያንተ ቦታ አይደለም ቀየርኩ ታሪክ ተቀየረ ታሪክ ተቀየረ ጨለማ አንተን አገኘ ኃይል ይታደሳል ያማረ ይሆናል እሺ እኔ በርሴ አሜን እኔ እኔ ጨለማ መተት ክፋት በእናንተ ዘለማ ዘለ የብዙዎቻቸው አቅም የበላ አውሬ አንተን አገኘም ለትውልድ ሁሉ መፍትሄ ነው የምትሆነው ሂድ ተገለጥ አንተ Hallelujah. In the middle of my yoke, put it to Botalamet for 18 of my yoke. Eat you, Joroshint, Catero, Catinis Zeboala, and Shitafal. Joroshitafal. A part, Mulu part, Shivali Adrikishin. Betant Rebeshalis, Betant Bisopisham, Betamia Michel. To Massacrealis, yes, a mushroom but Fuzena led them, Bezi Ayalo, and they ate you. Rutina Joroshle. He has a negan, Kasaman to Bola Delem, Kulukan Bola Delem. ንግግር እንደጨረስኩ መድኃኒት ያው አሁን ከዚህ በኋላ ያ ይቆማል ጤናሽ ይመለሳል ሙሉ ትፈወሽ ያለሽ አባት እግዚአብሔር ሆይ እንዴ ነው የምትሆኙ ነገ ፎቶ ይዘሻል እንዴ ነው የምትሆኙ ከዛሬ መጨለማ ተወገደ ታሪክሽ ተቀየረ ጌታ ካንቺ ጋር ነው ይሄ የማ ፎቶ ነው ጮራ ለምን አለሽ بيسبوچه ازاناچو انا كذا نه متا نون كزاري قجم چلما تمتا كفا تنسا نغريش تقيره يمتاغد بانچ يوت يونال اكسبك انچ گ يونال امين نزا وطوش تجي چيك ارگيدش نا تنس يازي اندزي اس اني برسي اني دايريس علي درگ دايريس علي درگ انت كبني بلا يانت گوتاي هيدي بالجمل انكو دايريس اندسو اندميلو بيت درگ ازو يانت كولاليت م Actually, make me force and then make him now. Is the under Kamagameta? Which I know it. Not a gavel. Kamasakarale? To focus on the second? At this kulalit. Amen. Just Seattle so they get up. But Felic, looking at it also in the Charlesco, is it go by Kuchibulik? Mamluk has Felicum. Kefelic, I'm what it's Sakhadagale. Amen. A jiggy betam? የታመመው ሳይሆን የሚፈወሰው አዲስ ኩላሊት አሜን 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 ያው ተገጠመ አሜን አይቻለሁ አሜን ብቻ ነው የመጣው ሄድ ቼክ አድርገን ነገ እንገናኛለን ተፈውሳል ወደ ሀገር ይግባ ደስ ያለው ለጌታ እግዚአብሔር በሰማይ ተባ እግዚአብሔር በምድር ተባረክ የሚመስል የለም ዝማሬ ከፍ በለ ዘላለም እግዚአብሔር በሰማይ እግዚአብሔር በምድር ተባረክ የሚመስል የለም ዝማሬ ሃሌሉያ ይሄ ምንሽ ነው ይሄ ምንሽ ነው ልጅሽ ነው ልጅሽ ነው የት ነው ቤት ሻንቺ? እኔ ቤቴ ወንጂ ነው። ላንቺ ምንሽ ነው? የልጄ
ጓደኛ ልጅ ጓደኛ ለዚህ ልጅ ጓደኛ ነው እሱ እ ጓደኛ ነው የልጅ ጓደኛ ነው ፈጠነ እ የልጅ ጓደኛ ነው ወደ አንቺ ቤት ሁሉ ይመጣል ቤትሽ ወንጂ ነው ወንጂ ነው ፈጠነ ታምሪ አበበ ነው ሰላም በይ ነው ውጭ ወደዛ ቶሎ ብለሽ ሃሌሉያ ናይ ቆይስቲ ናይስቲ በጣም እንደለኛ ነሽ አሜን እኔ ብዙ ላውራ ነበር ግን እኔ የማውራበት መንፈሱ ላንቺ አይገባሽም እንደለኛ ነሽ ልጅሽ አመልጧል ፈጠነ አመልጧል አንቺ አመልጠሻል በዚህ ተፈወሷል በዚህ ተፈወሷል መጥፎ ክዳና ያለው የሰራዊት ጌታ እግዚአብሔር ዛሬ ጣልቃ ባይገባ ኖሮ ገና ዛሬ መጣው ቸርች ሰው አዎ ይዘሽኝ እጂ ቦታውን አላውቅም ገና አንድ ስናት እሺ ማም እንዴት ነሽ እሺ እኔ አልሞትም በ እኔ አልሞትም ሽባሎንም ሽባሎንም አበበች አበበች ነኝ እ ነኝ አበበች ደስ ያለው ለጌታ ለልታ ጭጨባስ ያመጣል ጭጉዳ አሁን ተፈቷል እንኳን ደስ አለሽ ሃሌሉያ እሄ ልጅ በህይወት አለ አሜን ይመጣል አሜን ለአንተ መጣ የለም እስካሁን ለተወሩ ድምጽ የለም ድምጽ የለም 100 ሺህ ብር ከፈሉት በአካል ይመጣል አሜን አዲስ አበባ ለጌታ ለልታ ጭጨባ አስቲ ደስ ያለው ሰው ላንተ ይሁን ምስጋና ላንተ ይሁን አምልኮ ላንተ ይሁን ጭብጨባ ላንተ ይሁን ሀሌሉያ ይገባሃል ጌታዬ ይገባሃል አምጫት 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 ሂጂ መጣ እዚህ ከማገራ መጣሽው እ እም ልጅሽ ነው ልጅ ነው አብራችሁ ነው ኢየሱስ ጌታ ነው እቺስ እሺ እኔ አልሞትም በስቲ እኔ አልሞትም እሄ ምንሽ ነው ባለቤቴ እና ልጄ እንዴ ነው የምትወኙ እሄ ባለቤትሽ ነው አዎ ባለቤትሽ እጅ አንቺ እኮ በባለቤትሽ እጅ ስትሞች ነው ማየው እውነት ነው ይገልሻል ይሄ ሰው እውነት ነው በየጊዜው ባለቤትሽ ነው ባለቤትሽ ነው አዎ ባለቤትሽ ነው አዎ እሱ ካልገደልኩሽ ሁሉ አይልሽም ያኔ ይሄው ራሱ ምንድነው ሐኪም ቤት ጆ ነው ያታሸገው እ? ሐኪም ቤት ጆ ነው ጠብጥቶ መጥቶ ደብድቦኝ ነው እግሬ መራሱ ሲባል በጌታ ነው ግን ይጠጣል እኔ ራሱ እሱ መጠጥ ካቆመ እኔ ወደ እሱ ይመለሳል ነው እየርኩ ነው እግዚአብሔር ባይረዳሽ ጌታ መንፈሱን ባሳይ ባለቤትሽ ነው አንተ ታምሬ አቤ አንተ ታምሬ እሱ እስካር መንፈስ ከሱ ይመጣል አሜን መጥቶን ያቆማል ወደ ጌታ ሙሉ ይመለሳል ወንጌል ያገለግላል አሜን ሰይጣን በሱ እጅ አንቺን በቀላሉ ሊገለሽ አስቧል ግን ሞት እና ሀዘን አይሆንም ደስ ያለው ለጌታ ለልታ ጭብጨባ አስቲ ያመጣል ከረምትና በጋ ይፈራረቃሉ እጽዋት በምድር ላይ ደርቆ ይረግፋል በየጫታራ በየማረሚያ ቤት አሜን በየሆስፒታል አሜን በየመንገድ አሜን እየዞሩ ወንጌል የሚያገለግሉ ሰዎችን ያዩ ነኝ አሜን ታገለግላላችሁ አሜን ትገለጣላችሁ አሜን ታገለግላላችሁ አሜን ትገለጣላችሁ አራ ነገር አይበላሽ አይበላሽ እስቲ አንተ ነገር አይበላሽ ነገር አይበላሽ እስቲ አንተ ነገር አይበላሽ ነገር አይበላሽ አሜን ስለዚህ እንዴ ነው የምትሆነው ሁለት እጅ ዘርጋ አሜን ጸጋ ይመለስ በጣም ሰላም ይመለስ በጣም የእግዚአብሔር ሰው ለዲ መናገር ነው ፈልጋለህ ለህዝብ ለከተማ ለአገር ሞን ትፈልጋለህ ሁለት እጅ ከፍ አድርገ እግዚአብሔር ሆይ አሜን እግዚአብሔር ሆይ በል እግዚአብሔር ሆይ ስም ይባረክ ስም ይባረክ በማወቅም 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 ባለማወቅም ባለማወቅም የሰራውትን የሰራው የተኛውን ድካመን የትኛውን ድካሜ ኃጢያትን ኃጢያት ይቅር በለኝ ከዚህ በኋላ ቻንስ ከሰጠኝ ጸጋ ካበዛህልኝ ጸጋ ካበዛህ አንተን ብቻ አገለግላለሁ በጌታ በኢየሱስም በልሴ በጌታ በኢየሱስ አሜን በልሴ አሜን
ከዛሬ ማታ ጀምሮ ሰላም ተመለሰ ታሪክ ተቀየረ ጸጋ ተመለሰ ድጋሜ ተቆማለ ድጋሜ ታገለግላለ ምርኮ ይመለሳል ነገሪ ተቀየረ ለሜሳ ለሜሳ ምን ነው ለሜሳ ተከራየውበት ግቢ ነው ግቢ ነው አንቺ ዛውዝ ነው ያለሽ ዛኔ ያለው ታባቴ ለሜሳ አው ለሜሳ ኦሮኔ መጣው ዛሬ ቆይ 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 ለሜሳ ወይኔ እንኳን ደስ አለሽ አሜን ጠጀ ጠጀስ ጠጀ ዘው ነው ያለችው ተከራይ ናት ተከራይ አዎ ባልዛር ናት አዎ አበራ ምን ሆነ አበራ አሃ አበር አበር ያችኛ ጎረቤት ደስ ያለው ለጌታ እ በጣም ተሰቃየ ነው እኔ ገረመልኝ ገርሽ ይህ ወዚ እዚ ለላ መሳኤል ታባ አይደን ጌታ አሳይቶኛል 1000 ብር ነው ማየው ጠንቀይ ቤት ነው ማየው ዝርዝር ያለው ብዙ ላውራ ነበር ግን ላሁን ላንቺ አይጠቅምሽም ወደ መልሱ ተጋለበል እግዚአብሔር ይጎበኝሻል አሜን እግዚአብሔር ይጎበኝሻል አሜን እዚ እኔም አልሞትም ልጆችም አይሞቱም በስቲ አልሞትም ልጆቼ ማይሞቱም ድገምስት እኔም አልሞትም ልጆቼ ማይሞቱም እኔ ለዛ መንፈስ ፈርተሽ ውጭ አይደለም ልሽ ግን እንዲህ ብዬ ልምከርሽ በየቀን መንፈሱን ካልመታሽ ጉዳይ ከባድ ነው በየቀን አንድ አንድ ሳይሆን ብዙ ጊዜ ሳይሆን ሁሌ ካልመታሽ የሚገዳደር እጆች ነው ማየው ለጌታ ለልታ ጭጨባ ደስ ያለው ሲያመጣል እስቲ አንተን ጠርቶ ጌታ ሆይ ማንንም ባይኖረኝም ባንንም በኔ ቆይ ሰውነት ሰውነት ባለቤቴ ነው ባለቤቴ ነው አባትሽ ነው አዎ አባትሽ ነው አዎ አባትሽ ነው አዎ አባትሽ ነው ባለሽ የለም ካንቺ ጋር የለም ካደ ለምንድን አንቺ በር ቆልፈሽ ወደ ሽንት ቤት ገብተሽ ብቻሽ ብቻሽ ሁሌ መታለቅሽው ለምንድን ነው ልጆቼ በጣም ተረበሹ አሁን ምበላ አታቸው ምጠጣ አታቸው ምግብ የለም ውሃ የለም ባዶ ያደራችሁ ነው ባዶ ነው እነሱ ሳይ ራሱ አንቺ በር ቆልፈሽ ሽንት ቤት እያለቀሽ ነው እያለቀሽ ነው የምሰማ አምላክ አለ ደስ ያለው ለጌታ ክብር ከዚህ በላይ ይገባል ኢየሱስ ያነሳል ሰው ከወደቀበት አራለው ምረት አይተን ማረሰም ቸለሰላንም ሰው ከወደቀበት እሱ አለው ምረት አይተን ማረሰም ቸለሰላንም ሰው ከወደቀበት እሱ አለው ምረት አይተን ማረሰም ቾቻቹ ከፋርጉነት አመኜ አልከዳኝም በሌላ ያልመረተም አምኜ አልከዳኝም በሌላይ አልፈረም እግዚአብሔር የኔናኛ ትክክ እውነተኛ እግዚአብሔር የኔናኛ